ሰላም እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ከኢትዮጵያን ዩቲዩበሮች አይቼ በጣም የጠቀመኝንና የወደድኩትን ዕቃ ለእናንተ ሼር ለማድረግ ፈልጌ ነው። እሱ ምንድነው? ሰርፕራይዝ ነው። ኢንስታንት ፖት ነው። ይሄንን ይመስላል። በነገራችን ላይ በዚህ አጋጣሚ በጣም ብዙ ዩቲዩበሮች ይሄን እየተጠቀማችሁ የአበሻ ምግብ ስትሰሩ አይቻለሁኝ። በጣም ሳላመሰግናችሁ አላልፍም። ምክንያቱም ላይፋችሁን ኢዚ ነው የሚያደርግላችሁ ማለት ነው። ኢንስታንት ፖት ለመግዛት መጀመሪያ በጣም ፈርቼ ነበረ። ምክንያቱም ኢንስታንት ፖት አንደኛ አጠቃቀሙን ማወቅ አለባችሁ። አደገኛም ሊሆን ስለሚችል ብዙ እንትኖችን አይቻለሁ ኒውስ ላይ እንደዚህ ኢንስታንት ፖት ሲጠቀሙ አጠቃቀሙን ካለማወቃቸው የተነሳ ፊታቸው የተቃጠለ ምናምን ብዙ ሳይቻለሁ። ሁለተኛ ነገር ደግሞ ልጆች ስላሉኝ ሲሯሯጡ በጣም አስፈራኝ። ስለዚህ በኢንስታንት ፖት ፋንታ ስሎ ኩከር እና ኤር ፍራየር ገዛው ማለት ነው። አሁን ግን ሐሳቤን አስቀየሩኝ ዩቲዩበሮች። እና ዋናው የገዛውበት ምክንያት ምንድነው? ለሽንኩርት እንደምታውቁት ሽንኩርት ያው ቤት ውስጥ ስንሰራ ሽታው ቶሎ አይወጣም። በዛ ላይ ደግሞ እኔ ያለሁበት ሀገር አሁን ደጁ በጣም ነው የሚበርደው። ውስጥ ደግሞ ያው ኤሲ ስላለ ሙቀት አለና ሽንኩርት በመሰሩበት ሰዓት ሽታው ቶሎ አይወጣም። በበጋ ላይ እንኳን ደጅ መስራት ትችላላችሁ፣ መስኮቱን መከፋፈት ትችላላችሁና ዋናው የገዛውበት ምክንያት ለሽንኩርት ነው ማለት ነው። ሁለተኛው ደግሞ ለሾርባ አሁን ብርድ አይደለ? ስለዚህ ሾርባ በጣም ያስፈልገናል እና በአጠቃላይ በጣም ብዙ ነገር በዚህ በኢንስታንት ፖት መስራት ትችላላችሁ ማለት ነው። እና በጣም ነው የወደድኩት። በጣም አመሰግናችኋለሁ። በመጀመሪያ እንግዲህ በዚህ ኢንስታንት ፖት ቺሊ የሚባል የአሜሪካኖች ምግብ ነው። በበሎቄ ነው የሚሰራው። እሱን ሰርቼበት በጣም ነው የወደድነው። በሁለተኛ ጊዜ ደግሞ ሽንኩርት አቁላላውበት ማለት ነው። ያው አንድ ያቁላልታችሁ ፍሪጅ ውስጥ ብታስቀምጡ ቀን በቀን ከመስራት ጊዜያችሁን ይቆጥብላችኋል ማለት ነው። እና በጣም ቆንጆ ሆኖ ነው የወጣው። በአጠቃላይ በጣም ብዙ ነገር መስራት ትችላላችሁ። እንደ ወጥ፣ ዳቦ፣ ኬክ፣ ሩዝ፣ ሾርባ የፈለጋችሁትን ነገር በዚህ መስራት ትችላላችሁ። ስለዚህ ላይፋችሁን በጣም ኢዚ ነው የሚያደርግላችሁ ማለት ነው። ስለዚህ እንዴት አድርጌ የበግ ሾርባ በዚህ እንደማዘጋጅ ዛሬ አሳያችኋለሁኝ ማለት ነው። ይሄንን የገዛሁት ከአማዞን ነው። ከፈለጋችሁት ሊንኩን ከስራ አስቀምጥላችኋለሁኝ። እኔ የገዛሁት ዶ ኖቫ የሚባለው ነው። 7 in 1 ነው። በዛ ላይ ደግሞ 8 ኳርቱ ነው ማለት ነው። ከፈለጋችሁ 6 ኳርትም አለ፣ ከፈለጋችሁ 10 ኳርትም አለ። እንደፈለጋችሁት እንደ ቤተሰቦቻችሁ መጠን መግዛት ትችላላችሁ ማለት ነው። መጀመሪያ እኔ ሳይው ትልቅ መስሎኝ ነበረ ያው 8 ኳርት ስለሆነ፣ ነገር ግን ለአራት ቤተሰብ በጣም በቂ ነው። ስለዚህ ወድጄዋለሁ። ከዛ በተረፈ ደግሞ ሌላ ኦርደር ያደረኩት ነገር ምንድነው? የኢንስታንት ፖት ምግብ የምትሰሩበት ሬሲፒ ነው። የምግብ ሬሲፒ እንደምታዩት ይሄን ይመስላል። 100 ሬሲፒ ያለው በውስጡ የፈለጋችሁትን ነገር ከዚህ ያያችሁ መስራት ትችላላችሁ። እንደ ፓስታ፣ እንደ ሾርባ፣ ስጋ፣ ዶሮ፣ የባህር ምግብ የፈለጋችሁትን ነገር፣ ኬክ፣ የፈለጋችሁትን ነገር ከዚህ ያያችሁ መስራት ትችላላችሁ። ይሄ ራሱ ጠቃሚ ነው ብዬ አስባለሁኝ። እና እንግዲህ ይሄንን ይመስላል። አሁን እንዴት አድርጌ የበግ ሾርባዬን እንደማዘጋጅ አሳያችኋለሁ። በመጀመሪያ እንግዲህ ሶቴ የሚለውን እጫናለሁ። 5 ደቂቃ ይሰጠኛል። ከዛ ኢንስታንት ፖቴ ትንሽ ጋል ሲልልኝ የወይራ ዘይቴን አደርጋለሁኝ። አላበዛም። መጨረሻ ላይ ቂቤም ስለማረግ የበጉም ቅባት ስላለው ብዙ ቅባት እንዲኖረው አልፈልግም። በመቀጠል የከተፍኩትን ሽንኩርት አደርጋለሁኝ። ከዛ ትንሽ ጠበስ ጠበስ አደርጋለሁኝ ሽንኩርቱን ማለት ነው። አሁን እንደምታዩት ሽንኩርቱ በደንብ እየተጠበሰልኝ ነው። ከዛ የበግ ስጋዬን እጨምራለሁ ማለት ነው። በጨውና በሎሚ በደንብ አድርጌ አጥቤዋለሁኝ። ከዛ እንደምታዩት ትንሽ አብሬ ከሽንኩርቱ ጋር አቁላለዋለሁኝ። ከፈለጋችሁ ሁሉንም በአንድ ላይ ጨምራችሁ መስራት ትችላላችሁ። እኔ ግን ትንሽ ስጋው ከለር እንዲኖረው ትንሽ እንዲጠበስ ፈልጌ ነው ከሽንኩርቱ ጋር። በመቀጠል የከተፍኩትን ካሮት፣ ድንች እና ቲማቲም አደርጋለሁኝ ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ ያላችሁን አትክልት። በመቀጠል ነጭ ሽንኩርትና ጅንጅብል አደርጋለሁኝ። ከዛ እዚህ ጋር እርድ፣ ጨው፣ ቁንዶ በርበሬና በዝል አለኝ።
እሱን ጨምሬ አንድ ላይ እንደምታዩት አድርጌ አዋህደዋለሁ። የስጋ መጥበሻ ቢኖራችሁ ደረቁ መጨመር ትችላላችሁ አሁን ማለት ነው። ደረቅ ስለሆነ አሁን ብትጨምሩት ቆንጆ ሆኖ አብሮ ይበስላል። ለስጋችንም ጥሩ ጣዕም ይሰጠዋል። እኔ ግን ስለሌለኝ ያው ቢያዝል አድርጌያለሁኝ። ከዛ በመቀጠል 6 ኩባያ ውሃ አድርጋለሁኝ ማለት ነው። እኔ መረቁ በዛ ሲል ደስ ይለኛል። ለእንጀራም ለመፈትፈትም እንዲያመች ውሃውን 6 ኩባያ አደርግበታለሁኝ። አሁን እንደምታዩት አድርጌ አዋህደዋለሁኝ ማለት ነው። ከዛ አሁን ኢንስታንት ፓታችንን እንከርነዋለን። ስንከርነው አውቶማቲካሊ ይዘጋል። በቃ ላክ ይሆናል ማለት ነው። ከዛ ሰዓታችን እንሞላለን። መጀመሪያ ፕሬሸር ኩክ የሚለው ነው የምጫነው። ከዛ እንደምታዩት 8 ደቂቃ ነው የሚሰጠኝ። ከዛ ኪፕ ዋርም የሚለውን አጠፋዋለሁኝ። ከዛ የፕሬሸር ሌቭላችንን መጨመር እንችላለን። ከፈለግን ሃይ ከፈለግን ሎው ማድረግ እንችላለን። እንደምታዩት ግን እኔ ሃይ ነው የማደርገው። ከዛ ቁጥሩን እንጨምራለን። 8 ደቂቃ የሚለውን 25 ደቂቃ አድርገዋለሁኝ። ከዛም በኋላ ከ25 ደቂቃ በኋላ ተመልሼ መጥቼ አሳያችኋለሁ ምን እንደሚመስል። ከ25 ደቂቃ በኋላ ጨርሷል። ፕረስ የሚለውን ስጫ ነው እንደዚህ ይወጣል ማለት ነው ከውስጥ እስትንፋሱ። ከዛ ምን አደርጋለሁ ከላይ ፎጣ አድርግበታለሁ ለሽታው ቤቱን እንትን እንዳይልብኝ። ከፈለጋችሁ ደግሞ እናንተ ያንን አለመጫን ትችላላችሁ። ራሱ 10 ደቂቃ ወይ 15 ደቂቃ ይወስዳል። ራሱ ተንፍሶ በራሱ ሰዓት ያቆማል። እና ፕሬሸሩ ከውስጥ ያለው ሲያልቅ የምታዩት እቺ መሃል ላይ ያለችው ብረት ነገር አያችኋት? አሁን ታዩታላችሁ። አሁን አትከፍቱትም፣ ገና ወደ ላይ ነች እሷ። ወደ ታች ስትወርድ ነው የሚከፈተው። እና ጥያዋት አሁን ዝም ብላችሁ እንድታዩት ፈልጋለሁኝ። አያችሁ ወረደች ማለት ነው። ያ ማለት አሁን መክፈት ትችላላችሁ ማለት ነው። ከዛ ምን አደርጋለሁኝ እንትኔን ከፍታለሁኝ። እሷ ሳትወርድ እንዳከፍቱ፣ ምክንያቱም ወደ ላይ የምትወጣው በጣም አየር ውስጡ ሲኖር ነው። ስለዚህ እሷ ስትወርድላችሁ መክፈት ትችላላችሁ። አየሩ ውስጥ ያለው ወጥቶ አልቋል ማለት ነው። አሁን እንደምታዩት ቆንጆ ሆኗል። አሁን የማደርገው ምንድነው ትንሽ ጨውና ቁንዶ በርበሬ ያነሰው ስለመሰለኝ ጨውና ቁንዶ በርበሬ ያደርግበታለሁ። ሌላው ያልነገርኳችሁ ነገር አይ ቲንክ ካሜራዬ ዘግቶብኝ ነው መሰለኝ አልቀረጸውም። ይሄ ካርዳሞን ወይም ደግሞ ይሄ ሻይ ስናፈላ ምን ጨምረው እንትን አለ አይደለ? ካርዳሞን የሚባለው የሆነ የኮረሪማ ጣዕም ያለው ብዙ ጊዜ የሻይ ቅመም ስናዘጋጅ የምንከተው ነገር ነው። እሱን አድርጌበታለሁኝ። አብሮ ተንተክትኳል። ለሾርባችን በጣም ቆንጆ ጣዕም ይሰጠዋል እና እሱን አድርጌበታለሁ 1-4 ፍሬ። ከዛ እንደምታዩት አሁን ቃሪያ አድርግበታለሁኝ እና ቅቤ አድርግበታለሁኝ። አሁን ኢንስታንት ፓቴ ያለው ኪፕ ወርም የሚል አለ። እሱ ነው የምትነኩት። እንደዚህ የሚያንተከትከው ለዛ ነው ማለት እስከምትመገቡ ድረስ እንዲሞቅላችሁ ይረዳችኋል። እና እንግዲህ የዛሬ ቪዲዮ ይሄን ይመስላል። ኢንስታንት ፓት እንግዲህ በጣም አሪፍ ነገር ነው፣ ወድጄዋለሁኝ እና በቀላሉ በፈጣን ሁኔታ የፈለጋችሁትን ነገር ማዘጋጀት ትችላላችሁ ማለት ነው። እንግዲህ ቪዲዮን እንደወደዳችሁ ተስፋ አደርጋለሁኝ። ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።